ሰሞኑን በጣም ያስገረሙኝ ወሳኝ መረጃዎች አሉ። አሁን አሁን ላይ ኖርማል አንድ በፍለፊት ብቻ ያለው ስክሪን ከጀርባ ደግሞ ምንም ካሜራው ብቻ ያለበት ቦታ የሆኑ ስልኮች እየቀሩ ታጣፊ ወይም ፎልደብል የሚባሉ ስልኮች እየመጡ ነው ያለው። አሁን ደግሞ Huawei የዚህን ሪከርድ በመስበር ዳብል ፎልዲንግ ፎን አስተዋውቋል። ያ ማለት አንድ ያጠፋችሁት ተጨማሪ ደግሞ ሌላ ጊዜ ዘርግታችሁት የምትጠቀሙት ስልክ ነው። አልቲሜት ኤክስቲ የተባለው ይሄ የHuawei ስልክ $2,800 እየተሸጠ ይገኛል። አሁን ላይ በአለማችን እንግዲህ የሳምሰንግ ፎልድ፣ የOnePlus ፎልድ፣ የጉግል ፒክሰል ፎልድ ፎልድ የሚባል ስልክ የማይሰራ የለም። ኢቭን ቴክኖ ራሱ የፎልደብል ስልክ አስተዋውቆ ሁለተኛ ጀነሬሽኑ ላይ ነው ያለው። ፎልድና ፍሊፕ የሚያደርጉ ስልኮች ትሬንድ እያደረጉ 2024 ላይ እንግዲህ በደንብ የሚመጡ ይመስለኛል። አሁን ግን ዳብል ፎልዲንግ ፎን ብሎ Huawei ጸጥ ነው ያስባላቸው ሁሉንም ማለት ነው። ያስገረመኝ የHuawei Mate XT Ultimate የተባለው ስልክ LTPO OLED ዲስፕሌይ ሲኖረው 120 Hz ሪፍሬሽ ሬት አለው። እንግዲህ iPhone 16 60 Hz ሪፍሬሽ ሬት ዲቫይሶችን ፑሽ እያደረጉ ጭራሽ LTPO OLED ዲስፕሌይ ኖሮት ሁለት ጊዜ ፎልድ እያደረገ 120 Hz ሪፍሬሽ ሬት የምታገኙበትን ስልክ አስተዋውቆ Huawei ባሩን ወደ ላይ ሰቅሎታል ማለት ነው የስማርትፎን ቴክኖሎጂዎችን። እኔ እንግዲህ ስማርትፎኖች እጅግ በጣም መሻሻል እየቀነሰ ከመጡባቸው ዲቫይሶች አንዱ ሆኗል ብዬ አስባለሁ። ፎልድ ፍሊፕ እያሉ አዳዲስ ነገሮች እናያለን። ስፔኩ ጥሩ የሚባል ስፔክ ነው ያለው። 16 GB ራም ታገኛላችሁ። እስከ 1 ቴራባይት ስቶሬጅ ሲኖረው 50 ሜጋፒክስል ዋይድ ካሜራ፣ 12 ሜጋፒክስል አልትራ ዋይድ፣ 12 ሜጋፒክስል ፔሪስኮፕ ቴሌፎቶ ሌንስ ከ5.5 ኦፕቲካል ዙም ጋር ታገኛላችሁ። ፎልደብል ሲሆን ምንም አይነት ኮምፕሮማይዝ አላገኘም ማለት ነው። እና እኔ አስገርሞኛል። እንዴት ተመለከታችሁት? የቅምሻ ፕሮግራማችን አዲስ ከሆናችሁ ኮመንት እያደረጋችሁልን የተሰማችሁን ሀሳብ አስተያየት። ሁለተኛው ዳስገረመኝ ነገር እንሄዳለን። ይሄኛው ደግሞ ከዚህ በፊት እንደሰራላችሁ ላስ ቬጋስ የሚገኘው ደስፊር የተባለ ቦታ ነው። ነገር ግን በአሁኑ ፕሮግራም ተዘጋጅቶ የቦክሲንግ ኢቨንቶች ሲዘጋጁ እንግዲህ እንደምታውቁት ስክሪኖች ይኖራሉ፣ የተወሰነ ሰዎች የሚቀመጡበት እንደ ስቴዲየም ባስኬትቦል ጌሞችም ሲሆኑ፣ የአሁኑ ግን ለየት የሚያደርገው አለማችን ወደ ሌላ ታሪክ እየገባች የሚያስብል ነው። እንዴት መሰላችሁ? የቦክሲንግ ኢቨንቱ ሲካሄድ እንግዲህ ታዳሚዎች ተጠርተዋል። ደስፊር ውስጥ ነው። ደስፊር ወደ ቀኝም ወደ ግራም ወደ ላይም ብታዩ ሙሉ ስክሪን ነው ያለው ማለት ነው። እና እዛ ስክሪን ውስጥ ደግሞ የቦክሲንግ ኢቨንቱ አለ። ይህ ስክሪን 160,000 ስኩዌር ፉት ላይ ያለ 16K በ16K የሆነ ስክሪን ነው። እና እዛ ቦታ ላይ በዓለም ታይቶም ተሰምቶም የማይታወቅ አይነት ፕሮግራም ነው ያዘጋጁት። የዩኤፍሲ ኢቨንት ድምቅ ያደረገው ፕሮግራም ነው እንደምትመለከቱት። ስለዚህ ሙሉ ስክሪን ሆኖ እንዴት ኢመርሲቭ ኤክስፒሪየንስ እንደነበረ ኢቨንቶች ከዚህ በኋላ በዚህ መልክ ነው የሚሆኑት ማለት ነው። እጅግ በጣም የሚያስገርም የተካሄደው የዩኤፍሲ 306 የተባለ ኢቨንት ነው። እዛ ላይ ያሳዩት እንግዲህ ወርልድ ክላስ የኤምኤምኤ ፋይቶችን ነው። ስለዚህ ስለ ስፊሩ ብዙ ዲቴይል የሰራውበት ቪዲዮ አለ። ነገር ግን የተሰራው እንግዲህ 2.3 ቢሊዮን የአሜሪካን ዶላር ኮስት አድርጓል ይባላል ደስፊር። በተጨማሪም ደግሞ እዚህ ኢቨንት ላይ 16,000 ሰዎች ታድመዋል። ግን በጣም የሚገርም ኤክስፒሪየንስ ነበረ ያሉት ሁሉም ሰዎች ሲወጡ ሲጠየቁ፣ የትም አለም ላይ ልታገኙት የማችሉት ኤክስፒሪየንስ ይመስለኛል። ባይ እንደዚህ አይነት በመለከት እንደዚህ አይነት ኢቨንቶችን በጣም ደስ የሚለኝ ነገር እንዴት አገኛችሁት? እንዴት ተመለከታችሁ? ዓለም እየሄደችበት ያለውን ነገር ሪዲፋይን የሚያደርጉ ቴክኖሎጂዎችን እያገኙ ነው በዚህ የቴክ ቅምሻ ፕሮግራማችን ላይ እያቀረብኩላችሁ ያለሁት። አሁን ደግሞ ወደ ኦስትሬሊያ ነው የምንሄደው። ላይፍ ሳይዝ ፍሎር ፕላንስ የተባለ ካምፕኒ ነው የማስተዋውቃችሁ። ይህ እንግዲህ የሚሆነው ቤት የምትገዙ ወይም ቤቶችን ፕላን በምታዩ ሰዓት ወረቀት ነው ብሉፕሪንት የምትመለከቱት ማለት ነው። እዛ ወረቀት ላይ መኝታ ቤቱ እዚህ ጋር ቢሆን፣ ሳሎኑ እዚህ ጋር ይሁን፣ ቺምብ እና ሰፋት ምናምን እየተባባላችሁ ትወያያላችሁ። ይሄ ላይፍ ሳይዝ ፍሎር ፕላንስ ግን በቀጥታ ትልቅ ዌርሃውስ ውስጥ ገብታችሁ ከላይ ፕሮጀክተር ይቀመጣል። እሱ ፕሮጀክተር የቤታችሁን ፕላን ያስቀምጥላችኋል። ሳሎኑ እዚህ ጋር ነው የሚሆነው፣ ቤድሩም እዚህ ጋር ነው፣ በዚህ ጋር እንደዚህ በር ይኖራል ምናምን ስትሉ ሊትራሊ ቤታችሁን እያያችሁት ነው የሚመስላችሁ ማለት ነው። ስለዚህ ፍሎር ፕላኖቹ ሪዲፋይን ተደርገዋል ማለት ነው። ዓለም ላይ እንግዲህ እየመጡ ያሉ ቴክኖሎጂዎች እስከዛሬ የነበሩ ግን በጣም ቴክኖሎጂን ታግዘው ደግሞ እያደጉ ያሉ ናቸው። ሶ በብሉፕሪንት የምንመለከተውን ኤግዛክትሊ ቤታችሁ ላይ ቆማችሁ ነው ፍሎር ፕላኑን እዚህ ጋር ይስተካከል ይሄ ቀር የምትሉ አንዳንዶቹም ላይ እንደውም ቶይሌት ውስጥ ስገቡ ቶይሌት እዛው ተቀምጦ ተሰርቶ ኪችኖች ቪው የተደራረጉበት አለ። በጣም ነው ያስገረመኝ። እና 4K የሆነ ሲኒማቲክ ኤክስፒሪየንስ ነው ቤታችሁን የምትመለከቱት። ላይቭ ዲዛይን ስቱዲዮ አለው እና ኤግዛክትሊ በቃ ቤታችሁን ስትኖሩ የምትመለከቱት አይነት ዲዛይን ነው የምታዩት። እና ከተሰራ በኋላ ይሄ እዚህ ጋር ቢሆን የምትሉት ነገር ይቀንሳል ወይም አይኖርም ማለት ነው። በጣም ያስገረመኝ ቴክኖሎጂ ነው። የላይፍ ሳይዝ ፕላንስ ዶት ኮም ብላችሁ ገብታችሁ መመልከት ትችላላችሁ። ቴክ ቅምሻ ፕሮግራማችን እንደቀጠለ ነው። እንዴት ተመለከታችኋቸው እነዚህ ማይንድ ብሎዊንግ የሆኑ የቴክ ቅምሻ የዛሬ ፕሮግራሞቻችንን?
ሌላኛው የመጨረሻው ደግሞ ቤታችን ውስጥ የሚያግዘን እንደ ቤት ሰራተኛ የሚያገለግል ሮቦትን ያስተዋወቀውን ድርጅት ወደ እናንተ ይዤላችሁ ልምጣ። ይሄ ድርጅት X1 Neo የተባለ የአንድሮይድ ሮቦቶችን ነው የሚያቀርበው። እነዚህ ሮቦቶች የተለያየ አገልግሎቶች አላቸው። የኮሜርሻል ቦታዎች ላይ ቤታችሁ ውስጥ እንደ አጋዥ፣ እንደ ተላላኪ የሚያግዟችሁ ሮቦቶች ናቸው። ሰው መሰል ተደርገው የቀረቡ ሮቦቶች ናቸው እነዚህ። ቁመቱ እንግዲህ 1.75 ሜትር ነው አፕሮክሲሜትሊ። ክብደታቸው እስከ 62 ኪሎ ግራም ይመዝናሉ። 32 አክቹዌትድ ጆይንቶች አሏቸው። በቃ ሰው የሚሰራውን እንዲሰሩ የተደረጉ ናቸው። እና እነዚህ እንግዲህ በባትሪ ነው የሚሰሩት። እነዚህ ሮቦቶች ቻርጅ የተደረጉ እላያቸው ላይ 3D ካሜራ ከላይዳር ጋር እንዲሁም ደግሞ ከአልትራሶኒክ ሴንሰሮች ጋር ነው የተገጠሙት ማለት ነው። ያ ማለት የስፔሻል አዌርነስ ወይም ደግሞ በራሳቸው ቤት ውስጥ ሰልፍ ናቪጌት እያደረጉ እዚህ ጋር ኦብስታክል አለ ደረጃ ሊሆን ይችላል ነገሮችን እያገናዘቡ እንዲንቀሳቀሱ ነው። የአርቲፊሻል ኢንቴሊጀንስ ደግሞ ኢንተግሬሽን እነዚህ ሮቦቶች ላይ ተደርጎባቸዋል። በአጭሩ እንግዲህ እነዚህ የሚጠቅሙት ለፐርሰናል አሲስታንት መጠቀም ትችላላችሁ። ቤታችሁ ውስጥ የተወሰኑ ስራዎች እንዲሰሩላችሁ የምታዟቸው ሮቦቶች ናቸው። ዛሬ እንግዲህ ያቀረብኳቸው ነገሮች እኔ ራሱ ወጣ ያሉ ናቸው ከኖርማል። በጣም እያስገረመኝ ያለ ነገር ነው። አስቡት፣ ቤታችሁ ውስጥ ሰው ሳይሆን የሚያግዛችሁ ሮቦት ነው የሚኖረው ማለት ነው። እና ለገበያ ለማውጣት እንግዲህ እነዚህ በሙከራ ላይ ያሉ ሮቦቶች ናቸው። ስለ ዋጋቸውም የተጠቀሰ ነገር የለም። በጣም ስላስገረመኝ ነው እዚህ ፕሮግራም ላይ ያቀረብኩላችሁ። ብዙ ሰዎች ቴሌግራም ኮሚኒቲያችን ላይ እያቀረባችሁልን ነው ብዙ ሀሳቦች። በቀጣይ የቴክምሻ ፕሮግራማችን ላይ የምናቀርበው ይሆናል። ነገር ግን ስለ ስፊር ላስ ቬጋስ ስፊር ባለፈው ያቀረብኩት የቴክምሻ ፕሮግራምን እንድትመለከቱ እየጋበዝኳችሁ ወደዛኛው ቪዲዮ እንሄዳለን። መልካም ቆይታ ይሆንላችሁ።